ሰላም ጤና ይስጥልኝ ተመልካቾቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ የአትክልትና የበግ ጥብስ አሰራር ነው። በጣም ቆንጆ ነው፣ ጣዕም አለው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። አሁን ወደ አሰራሩ እንገባለን። እሺ ወደ አሰራሩ ስንገባ ስጋውን በመክተፍ ነው የምንጀምረው። የበግ ስጋ ነው እየተጠቀምኩ ያለሁት፣ ግን የበሬም ስጋ ብንጠቀም ምንም ችግር የለውም። ለስላሳ የሆነ የበሬ ስጋ። ስጋውን ደግሞ ስንከትፈው እዚህ ጋር እንደምታዩት ቶሎ እንዲበስል ሳሳ አድርጋችሁ ብትከትፉት ይመረጣል። ስጋችንን ከትፈን ከጨረስን በኋላ ጎድጓዳ ሳህን ላይ እናደርጋለንና ከዛ የሚያስፈልጉንን ቅመሞች አንድ ባንድ ገልጽላችኋለሁ። ከዚህ ጋር ሶያ ሶስ ነው የምጠቀመው ያለሁት፣ ሳይበዛ 1-2 የሾርባ ማንኪያ። ከዛ ቨርጂን ኦይል ኦሊቭ ኦይል፣ ይሄንንም እንደዛው 1-3 ማንኪያ የሾርባ ማንኪያ። ጨው፣ ኮረሪማ፣ የተፈጨ ነጭ ሽንኩርት እና ብላክ ፔፐር ቁንዶ በርበሬ ሳይበዛ ሁሉንም ግማሽ ግማሽ የሻይ ማንኪያ ብናደርግ እንደ ስጋችን ብዛት በቂ ነው። እና አንድ ላይ በደንብ አድርገን እናዋህደዋለን ከስጋው ጋር። ከዛ በደንብ እንዲብላላ እናስቀምጠዋለን አትክልታችንን እስከምናዘጋጅ ድረስ። ቃሪያ በፈለግነው ቅርጽ እንከትፋለን። ከዛ የተወሰነ ነጭ ሽንኩርት፣ አንድ ራስ ቀይ ሽንኩርት፣ የፈረንጅ ቃሪያ። እዚህ ጋር የግድ ቀዩ መሆን የለበትም፣ ለከለር ያህል ነው እንጂ ቢጫውም አረንጓዴውንም የምርጫችንን ማድረግ እንችላለን። ሮዝመሪ የስጋ መጥበሻ የተወሰነ እናዘጋጃለን። ጎመን፣ አሁንም ጎመንም የምርጫችንን የተለያየ አይነት ጎመን ቢሆን ምንም ችግር የለውም። ቀጠን ቀጠን አድርገን ነው የምንከትፈው ይሄንንም። ከዛ የተወሰነ ብሮኮሊ፣ ትሪፍል ጎመኑን ይሄ ፐርፕሉን ነው እኔ የተጠቀምኩት። አገን አሁንም ይሄ ሌላ አይነት ማድረግ እንችላለን። አረንጓዴውን ግን ይሄ ከለሩ አንድ ላይ ያምራል። የተለያየ ሌላው አረንጓዴ ስለሆነ ይሄ ለየት ይላል። እና አትክልታችንን አሁን ስቲም እናደርገዋለን። ውሃ ከስር አድርገን ከላይ ነው እና በውስጥ ያለውን ነገር አናጣውን መቀቀል እንችላለን። ስቲመር ከሌለን ወይ ኢቭን ድስት ላይ
ወንፊት አድርገን ራሱ የማይዝግ ነገር ከሆነ ስቲም ማድረግ እንችላለን። 1 ደቂቃ በቂው ነው። ከዛ በላይ አያስፈልግም። በጣም ማብሰል አያስፈልግም ቬጅቴብል። አሁን መጥበሻችንን በደንብ ካጋልነው በኋላ ኦሊቭ ኦይል ወይም ደግሞ የአትክልት ዘይት ቤት ውስጥ ያለውን መጠቀም እንችላለን እናደርግበታለን። እና ስጋችንን 2 ቦታ ከፍለን በአንድ ጊዜ ካደረግነው ይበዛል እና እኩልም አይበስልም እና እኔ 2 ቦታ ነው የከፋፈልኩት። ይሄንን ግን እስክናደርግ የስቲም ያደረግነውን በእንፋሎት ያበሰልነውን አትክልት ቀዝቃዛ ውሃ ወይ አፍስሰንበት ማጥለያ ላይ ማቆየት። ለምን እየበሰለ ይሄዳል እንዲሁ ከተውነው እቃው ላይ እና ከአረንጓዴ ወደ ጥቁርነት እንዳይቀየር እንደዛ እንዲቀዘቅዝ ማለት ነው። ስጋው በስሱ ስለተከተፈ ብዙ ማብሰል አያስፈልገውም፣ ቶሎ ነው የሚበስለው። የቀረውን ስጋ አሁንም በተመሳሳይ መልኩ እንጠብሰዋለን። ስጋውን ጠብሰን ከጨረስን በኋላ ዘይቱን አንደፋውም ወይ አንቀይረውም። በዛው ላይ ቬጅቴብሉን እናበስልበታለን። መጀመሪያ ቀይ ሽንኩርት በማድረግ እንጀምራለን። ከዛ ነጭ ሽንኩርቱን፣ ቀጥለን የፈረንጁን ቃሪያ፣ ጎመናችንን እንጨምራለን። ይሄንን ጎመን ስቲም ባናደርገው ይመረጣል። ስቲም ሲደረግ ከለሩን ይቀይራልና ደስ አይልም ብዙ። ከአንድ ደቂቃ በኋላ ስቲም ያደረግነውን ቬጅቴብል እንጨምረዋለን። አሁንም ማክሲመም ለ1 ደቂቃ ያህል ነው ገልበጥ ማድረግ። አሁን ከላዩ ላይ ቅድም የጠበስነውን ስጋ
እናደባልቀዋለን። በደንብ እንዲብላላ በደንብ አድርገን ማገላበጥ። ትንሽ የስጋ መጥበሻ ከላይ ላይ እናደርጋለን። ያው ጥብስ መቼስ ያለ ቅቤ አይሆንም። እየቀለጠ ቅቤ ነው ያደረኩበት ያለው ሳይበዛ በትንሹ ለሽታ ያህል። ቃሪያ እናደርጋለን። አሁንም ብዙ ማቆየት አያስፈልግም። እሳት ላይ 1 ደቂቃ በቂው ነው። እንዲዋሃድ ጣዕሙን በደንብ እንዲዋሃድ ነው። ቀምሰን እንግዲህ ጨው ካነሰው እዚህ ጋር ትንሽ ጨውና ቁንዶ በርበሬ የተፈጨ እናደርግበታለን። ከዛ በቃ ሬዲ ነው። በጣም ጣፋጭ ምግብ ነው። ሁል ጊዜ አንድ አይነት ነገር ከመስራት ጥብስ እንደዚህ አትክልት እንደባልቀን ብንበላ ለጤናችንም ጥሩ ነው። በጣም የእውነት በጣም ጣዕሙ ለየት ያለ ነው። ትወዱታላችሁ። እንግዲህ ሞክሩትና ከወደዳችሁት ንገሩኝ። ያው አስተያየትም ካላችሁ ኮሜንት አስቀምጡልኝ። አዲስ ከሆናችሁም ሰብስክራይብ ማድረግ አትርሱ። ይሄንን ምግብ እንጀራ ካለ በእንጀራ ወይ በዳቦ ካልሆነ ደግሞ ከሩዝ ጋር አትክልትም ስላለው ከሩዝ ጋር በደንብ ይሄዳል አብሮ እና ሞክሩት በተመቻችሁ መንገድ። እስካሁን ስለተከታተላችሁኝ አመሰግናለሁኝ። ሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ